ብቻችን ሁሉ ግርሻ በሷም ይቀና ነበር ድርጊቷ ሁሉ ፍራፍ የሚባል ነገር የለም ብቻዬንም ስለሆንኩኝ ካሉት ወንዶች መካከል በጣም ያዝነው ነበር ኢንስፔክተር ፍቅርተ ትግይ ጻይቱን ደግማለች ማለት ይችላል በቃ ትግይ ጻይቱ ያደረጉት ነገር ሁሉ ለማድረግ ዝግጁ ነን ማለት ነው የአድዋ ድል ከኢትዮጵያ ባለፈ የአፍሪካ ጥቁር ህዝቦች የነጻነት ነጻብራቅ እንደሆነ እስካሁን ድረስ ታሪክ እየዘገበው ይገኛል። ለዚህ ድል ደግሞ ሚስጥሩ የኢትዮጵያ ህዝቦች አንድነት ሲሆን ካሴዎቹ ባሻገር የነ እቴጌ ጣይቱ ስም አብሮ ከጀብዳቸው ጋር ይታወሳል። ፋሺስት ጣሊያን ኢትዮጵያን በቀኝ ግዛት ስር ለመጣል ወረራ በፈጸመ ጊዜ እቴጌ ጣይቱ እንቢ ለሀገሬ በማለት ኢትዮጵያን ላለማስደፈር ጦር እየመሩ ያዋጉና የተዋጉ በጀግንነት ዓለም ሁሉ የሚዘክረው ታሪክ ሰርተው ክብርና ሉዓላዊነቷ የተከበረች ኢትዮጵያን አስረክበው አርፈዋል። ይህ ታሪክ አሁን አሁን አሸባሪው ህውሃት እየፈጸመና ሀገርን ለማፍረስ በሚያደርገው እንቅስቃሴ አያቶቻቸው የተረከቧትን ኢትዮጵያ ክብር ላለማስደፈር በቆሙ ጀግኖቿም እየተደገመ ይገኛል። ከጥቅምት 24 ጥቃት ማግስት ጀምሮ ህውሃት በከፈተው ጦርነት በሚገኙ ድሎች ልክ እንደ እቴጌ ጣይቱ ሁሉ የሀገራቸው መነካት ረፍት የነሳቸው ሴት የመከላከያ የልዩ ኃይልና የሚሊሻ አባላት ግንባር ላይ ከጥላት ጋር በመፋለም የሚያኮራ ገድል እያስመዘገቡ መሆኑ ሁሉ የሚያውቀው ያደባባይ ሚስጥር ነው። ዘመቻ ለህብረ ብሔራዊ አንድነት በሚል መርህ በተካሄደው አሸባሪው ህውሃትን የማጥፋት ዘመቻ ላይ በሸዋ ግንባርም በሰሜን ሸዋ ዞን የዘመናችን እቴጌ ገጥማናለች። በዛሬው ዝግጅታችን የእቴጌዋን የግንባር ላይ ተጋድሏን ወደ እናንተ እናደርሳለን። አብራችሁን ቆዩ። ምክትል ኢንስፔክተር ፍቅርተ ገብረ መላክ እባላለሁ። በሰሜን ሸዋ ዞን በቀይት ንዑስ ወረዳ ነው የምሰራው። የስራ ክፍሌ የሰው ኃይል አስተዳደር ተመድቤ ነው የምየው። ያው ፖሊስ ለመሆን ያነሳሳኝ ነገር ሚሊተሪ ሳይንስ በቃ ከበፊት ጀምሮ ውስጤ ነው ማለት በቃ ፍላጎቴ ነው ማለት ነው። እንደዚህ ሚሊተሪ ቤት በጣም ደስ ይለኛል። ዲሲፕሊኑ፣ ስነ ምግባሩ፣ አጠቃላይ ያለው ነገር፣ አለባበሳቸው ተቋማዊ ፍቅር ያለው ተቋም በመሆኑ ለወደው ፈልጌ በዛ ገባሁኝ ማለት ነው። ከተመለመልኩ በኋላ ከመንዝማማ ወረዳ እንደተመለመልኩኝ በብርሸለቆ ማሰልጠኛ 2002 ዓመተ ምህረት ገብቼ ስልጠናዬን ጨረስኩኝ። አሁንም ተመርቄ ከወጣሁ በኋላ መንዝማማ ነበር ተመድቤ ሰራ የነበረው። የቀበሌ ኦፊሰር ነበርኩ ለስድስት ዓመት ያክል ሰርቻለሁኝ። እዛ ቀበሌ ላይም ስሰራ ያው ከማህበረሰቡ ጋር ኮሚኒቲ ፖሊሲንግ ስትራቴጂን ተግባራዊ በማድረግ ተሸላሚ ነበርኩኝ ማለት ነው። በክልልም በዞንም በወረዳም ደረጃ ሽልማት አግኝቻለሁኝ። ከዛ ባለፈ 2008 ዓመተ ምህረት በሰንዳፋ ፖሊስ ማሰልጠኛ ኮሌጅ ስልጠና ወስጄ በወንጀል ምርመራ ተመርቄያለሁኝ። 2010 ተመርቄ ለሁለት ዓመት ከተወሰኑ ወራቶች አሉት። ከተመረቀ በኋላ ያው በጣ ነበር ምደባ ጎንደር ነበር ሰራይ ነበር ጎንደር መምሪያ ላይ እየሰራሁ ነበር። ጎንደር ከተማ መምሪያ ላይ በወንጀል ምርመራ ሙያ ማለት ነው። ከዛ ወደ ሰሜን ሸዋ ዞን ፖሊስ በዝውውር መጥቻለሁኝ። እዚህ መጥቼ ያው በቀይት ንዑስ ወረዳ እየሰራሁ እገኛለሁ ማለት ነው። አመራርነት ከተመደበች ቀን ጀምሮ በተለይ የሰው ኃይሉን ከማደራጀት ስልጠና ከመስጠት ተገቢውን የሆነ ፖሊሳዊ ቁመና እንዲኖረው ከማድረግ በጣም ጎበዝና ታታሪ የሆነ ሰራተኛ ናት። የአባላትን ጥቅም ከማስጠበቅ ጋር ተያይዞ የአባላት በሚመደቡበት ቦታ ላይ ውጤታማ የሆነ የህዝብ አገልግሎት እንዲሰሩ ከማድረግ የተለያዩ ክልልና ዞን የሚያወርዳቸውን መመሪያዎች ሞጁሎችን አባላት እንዲያውቋቸው ከማድረግ ጋራ በጣም ጎበዝ እና ታታሪ ሰራተኛ ናት። ተልኮን ተቀብላ
በመፈጸም አቅሟ በጣም የተሻለ ማደግ የምትችል ትልቅ አላፊነት ደረጃ ላይ ልትደርስ የምትችል የፖሊስ መኮንን ናት። ያው ከዚህ ካለውና ዘመቻው ጋር ተያይዞ ያሸባሪው የህዋት ቡድን ማለት ያው ለኛ ነቀርሳን የሆነብን ያው እኔ አስተዋጽኦ የነበረው በጣም ውስጤን ተሰምቶኛል። ለምን ግፍ ነበር እየፈጸመ ያለው ማለት ነው። ከመጠን ያለፈ ግፍ ከሰብአዊነት የማይጠበቅ የአማራን የመጨረሻ ጠላት አድርጎ ማየት አለ። እነሱ ምንድናቸው? ህጻናትን መድፈር፣ አረጋውያን መድፈር፣ መግደል ይባስ ብሎ የተለያዩ ተቋማትን ማጥፋት ነበር አላማ አድርጎ እየተንቀሳቀሰ ያለው ማለት ነው። ይሄ የሚያሳየው ያው የመጨረሻ ጥግ የጥላቻ ጥግን ያሳያል ማለት ነው። በዚህ የተነሳ ውስጤን በጣም ያመኛል። ወደ ግዳጁም ሐላፊነትም ግዴታም ስላለብኝ በፍቃደኝነት ሁለት ሶስት ጊዜ አቅርቤ በመጨረሻው ግዳጅ ግን በራሴ ፍላጎት ነው የሄድኩት ማለት ነው። እና ያው ጥሪም ተደርጓል። በዚህ ጥሪ መሰረት ሄጄ በማጀቴ በነበረው ግንባር ቀደም ሆኜ በሻምበል መሪነት ጸጥታ ኃይሉን አስተባብሬ ያው ጁንታው ጋር ስንዋጋ የቆየንበት ሁኔታ ነው ያለው። በጣም በሚገርም ሁኔታ እዛ ቦታ ላይ በምንገኝበት በነበርንበት ሰዓት ጠላት ወረዳ ነው የሄድንበት። ጠላት ወረዳ እንደመሆኑ መጠን ተሳስበን ተደራጅተን ምሽግ በመቆፈር ምሽግ ይዘን ዳገት ቁልቁለት ፀሐይ ሳንመርጥ ማለት ነው ያው የመጣብን ግፍና በደል በጣም በእብሪትና በድንቁርና እነሱ ስለመጡብን እኛ ተደራጅተን እነሱን ለመደምሰስና ለማጥቃት ያደረግነው ትግል ከፍተኛ ነበር በወቅቱ። ድርጊቷ ሁሉ ፍራት የሚባል ነገር የለም። ጠላት እዚህ ጋር መጥቶ ከጠላት ጋር ለመተናነቅ እንዴት ይሄ ጠላት አገራችን እኛ በተወለድንበት አካባቢ መጥቶ የሚሰራው ስራ ይታወቃል። በሴቶች ላይ፣ በህፃናት ላይ፣ በመለክሲዎች ላይ፣ በአባቶች ላይ የሚሰራው ድርጊት ይታወቃል። ይሄ ወደ ውስጡ አግብቶ እኔ እየሞትኩ ህፃናቶችን፣ ሴቶችን፣ አባትና አዛውንቶችን እናኖራለን የሚል ሳቢ ነው የነበረው። ከመጀመሪያ እስከ መጨረሻ አብረን ስለነበር ነው እስከዚህ ድረስ በጸጥታ ኃይሉን በማነሳሳት አይዟችሁ ጀብድ ሰርተን ይሄን ጁንታ እስከ መቀሌ ድረስ ገባ በገብተን አንገት አሰብረን ነው የምንገባው እንጂ መፍረክረክ የለም ምናምን እስኪል የስነ ልቦናም የማጀግን ስራ ጭምር ሲሰራ ነው የነበረው። በግዳጅ አፈጻጸማም ቢሆን በተለይ እዛ በነበረው ስምሪት ላይ አንደኛ በአመራርነት የሚኒሻ አባሉን የመጠርነፍ፣ ሁለተኛ ግዳጅ ላይ እንትኖች አሉ የተወሰኑ ከበድ የሚሉ ስራዎች አሉ። እነዛን ስራዎች ሃርድሺፖችን መቋቋም በሚቻልበት ሁኔታ ላይ እኛ ስምሪት ሰጥተናል። ረሃብ አለ፣ ጽም አለ፣ ምቾት የሌለው ምኝታ ነው ያለው፣ ብርዱ አለ፣ ፀሐዩም አለ፣ የእግር ጉዞ አለ። ስለዚህ እነዚህ ሁኔታዎች ተቋቁሞ አጠቃላይ የምታስተባብረውን የሚኒሻ አባላት ግዳጆችን፣ የግዳጅ ቀጠናዎችን፣ የግንባር የጦር ቀጠናዎችን ሸፍና በማስተባበር በኩል ተልኮ ተሰጥቷታል። ያንን ተልኮ በተገቢ ሁኔታ የተቀበለችበት ሁኔታ ነው ያለ። ሚሊሻን በማደራጀት አቅጣጫ በማስያዝ የጠላትን እንቅስቃሴ መረጃ በመሰብሰብ ከአካባቢው ማህበረሰብ ጋር እዛ ካለው ማህበረሰብ ጋር በመግባባት የጁንታውን እንቅስቃሴ መረጃ በማቀበል ደረጃ ለኛ የተሻለ እንቅስቃሴ ነበራትና በምታደርገው እንቅስቃሴ ያው የሚሊሻ አባሉን በሻምበል መሪነት ብትመራ እቺ ልጅ ትልቅ ደረጃ ታደርሳለች በሚል አጠቃላይ ወደ 205 የሚሊሻ አባላት ነበረን። የፖሊስ አባሎች ነበሩ። ከዛ ውስጥ ይህንን በሻምበል መሪነት ስትመራ ነበረ። በዛ ግንባርና የተሻለ ውጤትም ማግኝተናል። በርካታ ሴት ልጅ ነች። እንደ ሴት ልጅነቷ በጣም ስቲል ሌላውን ትታው ኩላሊቷን ታማ ነበር። ኩላሊቷን ታማ ግን ውሃ ብቻ እየጠጣች ብዙ ስራዎችን ወደ አንድ ሻምበል መሪ ነች። እንደ ሻምበል መሪነቷ ብዙ ስራዎችን ስራ ነው የነበረ። ሚኒሻውን የማስተባበር ስራ ይዘት ኃይሉን ጠላት በኩል ሊመጣ ይችላል ከማህበረሰቡ ጋር የመረጃ ትስስር በማድረግ ጠላት ሲመጣኝ ሌላው ሰራዊት ከሷ በታች ያለው ሰራዊት ምን ማድረግ እንዳለበት ሌሎች ከዚህ ጋር ተያያዥነት ያላቸውን ነገሮች ስታግዘን ብዙ ስራዎችን ስሰራል ነው የነበረች ሴት እስከሆነች ድረስ በጣም ነው የማደንቃት። ውጊያው በጣም አስቸጋሪ ቦታ ውስጥ በማናውቀው አካባቢ ለዛውም አስቸጋሪ የሆነ ጠላት መጥቶብን ውጊያ ገጥመናል። በዛን ሂደት ውስጥ
ሊሮች ወንዶች እዘት ኃይሎች እንኳን ወደ ኋላ ለማፈሰግ ሙከራ ሲያደርጉ እነሱን በመመለስ ቀጥታ ሙሉ በሙሉ ግንባሯን ለጠላት ሰጣ። እስከ 4 ቀን ድረስ አብረን የተዋጋንበት ሂደት ነው ያለው። ከቃራ ቆሪ ነው መጀመሪያ የገባ ነው። ካራ ቆሪ፣ ቆሪ ሜዳ፣ ሰለሎና ማጄቴ መጨረሻው በማህን ሜዳ በኩል ነው ያለው። ለአካባቢው ማድስ ስለነበርን ከዚህ ነው ማህበረሰቡ ነበር መረጃ እየሰጠን የነበረው ማለት ነው። እና ያው ጸጉረ ልውጦች ሲመጡ እነሱ አብሪ ይልካሉ። አስቀድመው ቦታም ይጠቁም ይልካሉ። እነሱ ወዳው እየተከታተሉ ሲሰጡን እኛ ደግሞ ወዳውኑ የማጥቃት ስራ ነው እየሰራን የነበረው ማለት ነው። አብዛኛው እነሱ ኃይላቸው ነው ፕሮፖጋንዳ ነው፣ ሌላ ምንም አይደለም። ያን ፕሮፖጋንዳ አስቀድመው እንትን ይላሉ። ህዝባችን ደግሞ አውቆባቸው ቀድመው የተዘጋጁበት ሁኔታ ነው ያለው። በዛ መሰረት ያው ድል ያገኘንበት ሁኔታ ነው ያለው ማለት ነው። በመጡበት እግራቸው ሬሳ ነው፣ በቃ መንገዱ ሁሉ ሬሳ ነው የነሱ ማለት ነው። መንገዱን መላመዱ፣ አካባቢ መልክዓ ምድሩን መላመዱ፣ ሌሎች ችግሮች እንዳሉ ሆኖ ቢሆንም እንኳን እኔ ፈታኝ የምለው በግሌ የለኝም። ከስር የነበረው የጸጥታ ኃይል አጠቃላይ በወኔ ነበር ሲንቀሳቀስ የነበረው። ቀብረ ነው እንሄዳለን፣ ከዚህ በኋላ የትም አንሄድም፣ ቀብረ ነው መቀበሪያውን የምናደርገው ሸዋ ላይ ነው እያሉ ነበረ። እንደተባለውም የተቀበሩበት ሁኔታ ነው ያለው። መንደዱ ላይ ቀር ጭሱ ገደለኝ እንደሚባለው ሆኖ ነው እንጂ መጥፋቱ ድሮም እናውቀዋለን ማለት ነው። አይደለም ጁንታ ጭራሽ ቢጠፋም እንኳን እኔ ውስጤን አላሳምነው። ለምን አሳርፎት የሄደው በህፃናት ላይ በአረጋውያን ላይ ቅድም እንዳልኩ በርካታ ነገሮች አሳርፏል። ያ ጠባሳ መቼም ከውስጤ አይጠፋም ማለት ነው። ይሄ ግል ሀሳቤ ሊሆን ይችላል። በቃ አረካም በሴትነቴ አንድ ቀንም ፍቃድ ጠይቄ አርፌ አላውቅም። እና በሴትነቴ የሚያሳድርብኝ ጫና የለም ማለት ነው። በሴትነት ያው ያዝኑ ነበር በጣም የሚያዩኝ ሰዎች ደረታቸውን ጭምር። የሀገራችንን ባህል ስለሆነ ብቻዬንም ስለሆንኩኝ ካሉት ወንዶች መካከል በጣም ያዝኑ ነበር፣ ደረታቸውን ይመቱ ነበር። የአካባቢው ሰው ጁስ ምናምን እየገዙ ያመጡልኝ ነበር ከሩቅ ቦታ። በርካታ እንክብካቤ ነበር። መንደር ምናምን አለበት ቦታ ላይ እንዳጋጣሚ ከሄድን ከመንደር ምግብ ያመጡልን ነበር፣ እንጀራ በወጥ። በቃ ሴት በመሆኗ ለሀገሯ ተቆርቆራ እንደዚህ በመሆኗ አይዞሽ በርቺ እያሉ ሴቷ ተሰልፋ ጭምር እያሉ እየተከተሉን ለረጅም ጊዜ አብረውን ውለው የሚያድሩ ነበሩ። የዛ አካባቢ ማህበረሰብ ማለት ነው። ከአብረውኝ ካሉት ጋር ደግሞ በጣም በቃ ጸጥታ ኃይሉ በጉጉት ነበር በቃ እያገዙኝ እየደገፉኝ የነበረው። አይዞሽ በርቺ በቃ ደስ በጣም ሞራል ሆኛቸው ነበር የቆየሁት ማለት ነው። በሴትነት አቅሟ ጀግና ናት የሴት ወንድ ናት እያሉ በጣም እያገዙኝ ነበረ። እና በጣም ደስ የሚል ጊዜ ነበር ያሳለፍነው። ቦታ ላይ ሄደን ከሀያ ቀን በላይ ነው የቆየ ነው። ያን ስምሪት እንሰራ አብራ ከኛው ጋር ግዳጅ ላይ ፀሐይ ላይ ቀን ለይት ላይ ውርጭ ላይ በማደር አብራ ከኛው ጋር ካምፕ ውስጥ በመተኛትና በመንቀሳቀስ ቦታ በመያዝ ደረጃ የተሻለ አስተዋጽኦ ነበራትና እውነት ለመናገር ለነበረው የሚሊሻ አባላችንም ጭምር ትልቅ አቅም ሆናለች። ሚሊሾቻችን ወንድ ሚሊሻ በእሷ የሚቀና ነበረ። ከአንዳንድ ወንድ የምትበልጥ ከወንድ የምትበልጥ ጀግና ጀግኒት እስከምትባል ድረስ እዛ ቦታ ላይ የሚሊሻ አባሎቻችንን በመነቃነቅና በማበረታታት ወደ ስራ ማስገባት አደረጃጀት ውስጥ እንዲሳተፉ በማድረግ ስታግዘ ነበረች። ፋኖ ልዩ ኃይሉ ምንት መከላከል ተጎናችን አብሮ በየመንገድ እንገናኛና በጣም አይዞሽ በርቺ አይዞሽ እንዲህ አይነት ጀግና ነው የምንፈልገው፣ እንዲህ አይነት ቆራጥ ወንድ በጣም የምትደነቅ ሰው እያለ ብዙን ጊዜ እኛ ራሱ ለእሷ አቅምና ጉልበት እንድንሆናት እንድንመቻት ብዙን ጊዜ ጓዶች ይመክሩ ነበርና እኛም በእርግጥ አላሳፈርናትም፣ እሷም በእኛ አላፈረችም። በቂ አኩሪት ገድል ነው ሰርታ የመጣችው። ከእሷ የተማርኩት እኔ ቆራጥ ወስታኝነትን በጣም ትልቅ ጀግንነት መስራት እንዳለብኝ ወኔ ሰንቀ ተነስታ በቆራጥነት ከተነሳ ድልን እንደምትፈጽምና ጠላት የጠላት የበላይነትን ሁሌም እንደምታተርፈው ተመሬ መጥቻለሁና ቆራጥ በጣም ጀግነትን ለህዝብ አለኝታነትን ትሁትነትን ማስቤ ተመሬ መጥቻለሁ።
Birgit net git ayıtu betam tarih halde sorulmasın ya betakın nakasho. İnspektör fakat hangin bağ kalay çatallı bağ kalım Abraham Maria Durgan Durganat Hedenat. Yetiş hala. Kendisin tarihin bir tarihin sonuna yeter ya tarihin sıra. İnci kendisin tarihin nasıl tekrarına sıram değilat açıldı. Betam ruhlaştırın benimle etibya vutatucuna hazırlıcım vutatucuna sırıcım. Tınlık tarih tomokralat İsfan gedirna, İsfan tarih lifasını yemiçilu, münatasa bin tımrıtı bir olsun diyelim aslında. İnspektör Fakırtı, tege sayıdın, dek malış malış çalarlı. Yem kallu, ya polisin ve milik adalaçın üst, bütçen yasiyet zamaç sonuç. Yağmında bu, fıllagut, berasa fıllagut yalamanım, tızaz yalamanım, kaskarşınlat, berasa simbiyet no. Torun sıtı marayının beruna, ye, bergütü münarbat, siyet adalaçın münne, uliyyü hayrına makkarak yarayın. Skam balo, gazetecisi ve zonaçın derece. Mülkelilim, kabilişanla ka polis, siyaset sahası falan isteniyano, yani kararlılım. Ben ya zonda mı biçeniyano çünkü yas balonunda, ne kadar mı bizi teyiyorsun, benim bizi fikir tavuçun, inspektör fikir tavuçun, mağazasını çalalım yas balonunda, yas araya, lagatay, kavgullarım, kavutarım, yas önce girenler mi ne kadar kovar, ne zaman cigana mafratını çalalım, lesraçın da kizini çalalım yas balonu. Git ayıtu, deti yazamadım da ne para. Ya tarih kalma maalesef. Ne sugamı resmen çilen kuva bak maçın mesuatın na nasun ye vefit tarik açın sıra ona tiki dayıtun ben nasu ders halen o kabanın yine nasun araya takatran incar medrese halen ala mala ders halen yemir asavali hatta kalıla seytoş malat lelu çaçın seytoş minim selam ayansan beka tiki dayıtu adar gutun nagar hulu la marrak zıgıcunan malat çaran minim miyansan nagar illa. Korrat honu makalaka sarawt say korrat honu liyu haluch setoch lay say setoch lay hul gize des silenya baka set honu neger adirga silu ye uste no baka medeseto malatno na qarmom korrat honu berkatoch yallu demo ndez hullum anda yonum na wede hala yanin setochim kallen kazi hala ye waqt matfo waqt astamronal asaytonal kazi hala bequrtanginet laalamachin አንተን መገኘት መቻል አለብህ ሴቶች ግን ሁሉ ነገር መሆን እንደሚችሉ ወንዶች ማወቅ አለባቸው የሚል መልእክት ማስተላለፍ አለብህ ለምን ወንዶች የሚያደርጉት ነገሮች ነገር ሁሉ ሴት ማድረግ ትችላለች በቃ ምንም የሚጎርለን ነገር የለም የቁርጠኝነት ችግር ካልሆነ መስተቀር ማለት ነው ወንዶች የሚያደርጉት ነገር ሁሉ እናደርጋለን ማድረግም እንችላለን አድርገናልም ማለት ነው እያንዳንዷ ነገር ወስነን ከተነሳን ውስጣችን እናሳምነን ከተነሳን ከወንዶች የምናንስበት ነገር የለም ወንዶችም ደግሞ እንደዚህ ኋላ የበፊቱን አስተሳሰብ ያዛችሁ ወንዶች ካላችሁ ያው እንድታግዙን የሚል መልእክት ማስተላለፍ ፈልጋለሁ በማንኛውም የሥራ መስክ ከህብረተሰቡ ዘንድ ሴቶችን ከማጀት ሥራ ውጭ የማሳተፍ ትኩረት ብዙም አይደለም እናም እንደ ምክትል ኢንስፔክተር ፍቅርተ የመሳሰሉትን ጀግኖችና የሥራ ሰዎችን ባራያነት በማስቀመጥ የህብረተሰቡን የተሳሳተ አመለካከትን ማስወገድ ይገባል